ደቡብ ክልል ላይ ጎፋ ዞን ላይ ዛላ ህዝብ በዚህ ሰዓት ችግር ውስጥ ነው ያለው። ሁሉም አይበረሰም ምርቱ ሞቶበት መህር ሞቶበት አራት አመት በሙሉ ምንም ዝናብ የለበትም መስኖ አማራጭ የለበትም ህዝቡ ችግር ውስጥ ነው ያለው። ህዝባችን በተኛበት ለሞት የደረሰ ህዝብ እንዳለ እንደ ህዝብ ተወካይ ላሳስቦት ይፈልጋሉ። እኚህ የምክር ቤት አባል በጉፋ ዞን ውስጥ ህዝቡ በረሃብ ምክንያት በተኛበት ሊሞት እንደሚችል እየተናገሩ ነው። ህዝባችን በተኛበት ሊሞት የደረሰ ህዝብ ነው ያሉት የህዝብ ተወካዮች ምክር ቤት አባሉ አርሶ አደሩ ያለውን አማራጭ ሁሉ ተጠቅሞ ተስፋው እንደተሟጠጠ ተናግሯል። ይህ የምክር ቤት አባሉ የፋ ያደረጉት ነገር ታዲያ ሪፖርት ሊቀርብበት ሲገባ ያልቀረበበት ተደባብሶና ታፍኖ እንዲቀርብ ማድረግ ህዝብ በረሃብ እንዲያልቅ ምክንያት ሊሆን የሚችል እጅግ አሳሳቢ ጉዳይ እንደሆነም እየተገለጸ ይገኛል። በጉፋ ዞን ያለው አሳሳቢ ረሃብ ምን ይመስላል የሚለውንና ዝርዝር ምክንያቱን በዜናችን የምንመለከት ይሆናል። አቶ ታየ ደንዳ የጻፉት ጽሑፍ ውስጥ አማራ መነቀል አለበት በሚል መተርጎሙ ከፍተኛ መነጋገሪያ ሆኗል። የሰላም ሚኒስቴር ሚኒስትር ዴኤታው አቶ ታየ ደንዳ በጻፉት አጭር ጽሑፍ ውስጥ ያለ አንድ ሐረግ አማራ መነቀል አለበት የሚል ትርጓሜ መሰጠቱን ተከትሎ ከፍተኛ ትችት እንደደረሰባቸው ገልጿል። የተረጎመውን አካልም ጠላት ሲሉ አቶ ታየ አጥብቀው ወቅሰዋል። ለመሆኑም አቶ ታየ በጻፉት ጽሑፍ ውስጥ አንደኛው ሐረግ አማራ መነቀል አለበት ተብሎ የተተረጎመባቸው በማን ነው? እርሳቸው ሲጽፉ ምን ለማለት ፈልገው ነበር? የዚህን ምላሽ በዜናችን እንነግራችኋለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። በመረጃችን ቀደም ሲል በአበይት ጉዳዮች ካነሳናቸው ነጥቦች በተጨማሪም የኢትዮጵያ የምግብና መድኃኒት ባለስልጣን በፍጹም እንዳትጠቀሙት ሲል በጥብቅ ማሳሰቢያ ስለሰጠበት የዱቄት ወተት፣ ኢትዮጵያ ውስጥ የኤችአይቪ ኤድስን አሳሳቢነት በተመለከተ የጤና ሚኒስቴር ይታወቅ ሲል ይፋ ያደረገውን መረጃ፣ ከጦርነቱ በኋላ የተፈረመው ስምምነት በቀጠናው ላሉ ሀገሮች አፍሪካዊ መፍትሄ ስለመኖራቸው ትምህርት ሰጪ ነው መባሉ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በትግራይ የኢንተርኔት አገልግሎት የሚጀምረው ስልክና ኤሌክትሪክ አገልግሎቶች ዳግም መቀጠል ጋር ተያይዞ መሆኑን የኢትዮጵያ መንግስት አስታውቋል። የኢትዮጵያ የፈጠራና ቴክኖሎጂ ሚኒስትር በለጠ ሞላ አዲስ አበባ ውስጥ በተከፈተው የተመድ የኢንተርኔት አስተዳደር መድረክ ላይ የኢትዮጵያ መንግስት የያዘው እቅድ በትግራይ ኢንተርኔትን ማስጀመር ብቻ ላይ ያተኮረ አይደለም፣ ይልቁንም እንደ ህዝብም እንደ መንግስትም ሁሉንም ነገር ማስጀመር እንጂ ብለዋል። ሚኒስትሩ ለዚህም የተቀመጠ ጊዜ ገደብ የለም ሲሉ ተናግረዋል። በኢትዮጵያ መንግስትና በትህነግ መካከል ጦርነት ከተጀመረ ከጥቅምት 24 ቀን 2013 ዓ.ም ጀምሮ በአብዛኛው የትግራይ ክፍል የኢንተርኔት የቴሌኮሙኒኬሽንና የባንክ አገልግሎት እንደተቋረጠ ነው። ባለፈው ጥቅምት 23 2015 ዓ.ም ምህረት የኢትዮጵያ መንግስትና ትህነግ ደቡብ አፍሪካ ውስጥ የተፈራረሙት የሰላም ስምምነት መንግስት በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስቀጠል መዘጋጀቱን ይጠቁማል። ምክትል ጠቅላይ ሚኒስትሩ የሰላም ስምምነቱ በቀጠናው ላሉ ችግሮች አፍሪካዊ መፍትሄ ስለመኖራቸው ትምህርት ሰጪ ነው አሉ። በሰሜኑ የኢትዮጵያ ክፍል የነበረው ጦርነት የኢትዮጵያን የግዛት አንድነትና ሉዓላዊነት ክብር ሙሉ በሙሉ ባከበረ መልኩ እንዲፈታ ስምምነት ላይ መደረሱም በቀጠናው ላሉ ችግሮች አፍሪካዊ መፍትሄዎች ስለመኖራቸው ትምህርት ሰጪ አካሄድ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። አቶ ደመቀ መኮንን ይህንን ያሉት 48ኛው የምስራቅ አፍሪካ የልማት በይነ መንግስታት የኢጋድ የሚኒስትሮች ምክር ቤት መደበኛ ስብሰባ መክፈቻ ላይ ባደረጉት ንግግር ነው። ኢትዮጵያ ፈታኝ ሁኔታ ውስጥ በነበረችበት ወቅት የኢጋድ አባል ሀገራት የሰጡት ያልተቋረጠ ድጋፍ በኢትዮጵያ ሕዝብ ዘንድ ምስጋና የሚሰጠው ተግባር ነው ሲሉ ገልጸዋል። የሰላምና ጸጥታ ጉዳይ ለቀጠናው ትልቅ ፋይዳ አለው ያሉት ምክትል ጠቅላይ ሚኒስትሩ በአየር ንብረት ለውጥና እያደረሰ ባለው ተጽዕኖ ዙሪያም ያላቸውን ስጋት ገልጸዋል። ይህን ለመግታትም አባል ሀገራትና አጋሮች የተቀናጀ ጥረት እንዲያደርጉ ሲሉ ጠይቀዋል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ በበኩላቸው ኢጋድ በቀጠናው ሰላምና መረጋጋት እንዲረጋገጥ አዎንታዊ ሚና እየተጫወተ ነው ያሉ ሲሆን በቅርቡ በኢትዮጵያ የተደረሰው የሰላም ስምምነት የዚህ ማሳያ መሆኑን ይናገራሉ። ኢጋድ ከዚህ በተጨማሪ የአየር ንብረት ለውጥን፣ ድርቅን፣ ተባይና ወቅታዊ የጎርፍ አደጋዎችን ለመከላከል እንዲሁም ለምግብ ዋስትና ያለውን ተግዳሮት ለመቅረፍ ምላሽ ለመስጠት ከአባል ሀገራት በጋር በቅርበት እየሰራ ነው ሲሉ አብራርተዋል።
ኢትዮ ቴሌኮም ዛሬ የኢንተርኔት አገልግሎትን እየሰጠ ያለው መጣባቂያ መስመሮችን ብቻ በመጠቀም እንደሆነ በድረገጹ አስተውቋል። ኩባንያው በዚህ ሳቢያ የኢንተርኔት አገልግሎት መቆራረጥ ወይንም የፍጥነት መቀነስ ችግሮች ሊያጋጥሙ እንደሚችሉ ገልጿል። ኢትዮ ቴሌኮም መጣባቂያ የኢንተርኔት መስመሮቹን ብቻ ለመጠቀም የተገደደው ከሀገር ውጪ በከፍተኛ ባንድዊድዝ ተሸካሚ ዓለም አቀፍ ባህር ጠለቅ የኢንተርኔት መስመሮች ላይ ችግር በማጋጠሙ ነው ብሏል። ኩባንያው የኢንተርኔት አገልግሎቱን ወደ ነበረበት ለመመለስ ከአገልግሎቱ አቅራቢዎች ጋር በመሆን ከፍተኛ ጥረት እያደረኩ ነው ሲል አስታውቋል። በፕሪቶሪያ ስምምነት መሰረት በትግራይ የሰብአዊ ድጋፍ አቅርቦትና መልሶ ግንባታ ስራዎች እየተከናወኑ ነው ሲል የፌደራል መንግስቱ አስታውቋል። የሰብአዊ ድጋፍ ወቅታዊ መረጃ፣ በኢትዮጵያ ፌደራል መንግስትና በተነግ መካከል በፕሪቶሪያ የተደረሰውን ሰላም ስምምነትን ተከትሎ መንግስት ቃል የገባውን የትግራይ የሰብአዊ ድጋፍ አቅርቦትና የመልሶ ግንባታ ስራዎችን እያከናወነ ይገኛል ብሏል። አስቸኳይ ሰብአዊ ድጋፍ የሚያስፈልጋቸውን ዜጎች ለመድረስ መንግስት ከዓለም አቀፍ የልማት አጋሮች ጋር በመተባበር በሶስት አቅጣጫ ወደ ትግራይ ክልል የሰብአዊ ድጋፍ እያጓጓዘ ይገኛል ነው የተባለው። በጎንደር ኮሪደር በኩል ወደ ትግራይ ገባ የተባለውን እርዳታ በተመለከተ ህዳር 17 ከጎንደር በሁመራ በኩል ወደ ሽሬ 1137 ሜትሪክ ቶን የምግብ እህል የጫኑ 30 የዓለም ምግብ ድርጅት የጭነት ተሽከርካሪዎች፣ በተጨማሪም 212 ሜትሪክ ቶን እህል የጫኑ 10 የጭነት መኪኖች ከጎንደር ወደ ማይጸብሪ ተጓጉዟል ነው የተባለው። ህዳር 18 ቀን ደግሞ የዓለም ምግብ ድርጅት በ24 መኪኖች 1043 ሜትሪክ ቶን የምግብ እህል ከጎንደር ወደ ሽሬ ተልኳል ተብሏል። እንዲሁም ህዳር 19 ከሽሬ ወደ ማይጸብሪ የእርዳታ እህል የሚያጓጉዙ 11 ከባድ ተሽከርካሪዎች እየተጫኑ ነው የተባለው። ህዳር 20 ደግሞ 380 ሜትሪክ ቶን የምግብ ድጋፍ የጫኑ 17 የዓለም ምግብ ድርጅት የጭነት መኪኖች ከጎንደር ወደ ማይጸብሪ ዲማ ተልከዋል የተባለ ሲሆን እንዲሁም ከጎንደር ወደ ሽሬ የምግብ ድጋፍ አድርሰው 9 የጭነት ተሽከርካሪዎች ወደ ጎንደር መመለሳቸው ተነግሯል። በኮምቦልቻ ኮሪደር ደግሞ ህዳር 17 ከኮምቦልቻ የተነሱ 626 ሜትሪክ ቶን የምግብ ድጋፍን የጫኑ 22 የጭነት ተሽከርካሪዎች ዛታ ደርሰዋል ነው የተባለው። እንዲሁም ህዳር 18 የዓለም ምግብ ድርጅት 54 የምግብ እህልን የጫኑ ተሽከርካሪዎች ከኮምቦልቻ ተነስተው ወደ ኦፍላ፣ ራያ አላማጣ ደርሰዋል ተብሏል። ህዳር 19 ደግሞ በደቡባዊ ዞን ውስጥ ለሚገኙት ባላ፣ ኮረምና ሌሎች ወረዳዎች የሚላክ የምግብ እህል ጭነት እየተካሄደ ሲል ነው መረጃው ይፋ ያደረገውም። በሰመራ ኮሪደር በኩል ደግሞ ህዳር 17 34 የተለያየ ድጋፍ የጫኑ ተሽከርካሪዎች መቀለ ደርሰዋል የተባለ ሲሆን መቀለ የገቡት የድጋፍ አይነቶችም 77 ሜትሪክ ቶን ምግብ ነክ ያልሆኑ ቁሳቁሶች፣ 1223 ሜትሪክ ቶን የምግብ እህል እንዲሁም 95272 ሊትር ነዳጅ ናቸው ተብሏል። ህዳር 18 ደግሞ በካቶሊክ ሪሊፍ ሰርቪስ በኩል የተላኩ በድምሩ 175 መኪኖች መቀለ እንደደረሱም ተነግሯል። ህዳር 20 የምግብ ድጋፍ የጫኑ 140 ተሽከርካሪዎች ከሰመራ ወደ መቀለ ጉዞ ጀምሯል ነው የተባለው። በሌላ በኩል የበረራ አገልግሎትን በተመለከተ ህዳር 20 ቀን በተባበሩት መንግስታት ድርጅት የሰብአዊ አየር በረራ አገልግሎት በኩል ከአዲስ አበባ ወደ መቀለ የመንገደኞች አውሮፕላን በረራ ተከናውኗል ይላል መረጃው። በኢትዮጵያ ውስጥ ከ617 ሺህ በላይ ሰዎች ከኤችአይቪ ኤድስ ጋር እንደሚኖሩ የጤና ሚኒስቴር አስታወቀም። ነገ ታስቡ የሚለውን የዓለም የኤድስ ቀን ምክንያት በማድረግ የኢትዮጵያ ጤና ጥበቃ ሚኒስትር ዶክተር ሊያ ታደሰም ዛሬ በሰጡት መግለጫ በ2014 ዓ ም ከተደረጉ የኤችአይቪ ምርመራዎች በተሰባሰበ ግምታዊ አሃዝ መሠረት 617921 ሰዎች በደማቸው ውስጥ ኤችአይቪ ኤድስ እንደሚገኝ ታውቋል ብለዋል። ከመካከላቸው 62 በመቶ የሚሆኑት ሴቶች መሆናቸውንም ገልጸዋል። በ2014 በተካሄዱ የኤችአይቪ ምርመራዎች 35314 ሰዎች ቫይረሱ በደማቸው መገኘቱንም ገልጸዋል። በአሁኑ ጊዜ የቫይረሱ ስርጭት መጠን 0.93 በመቶ መሆኑንም አሳውቀዋል። በኢትዮጵያ የኤችአይቪን ስርጭት መቀነስ መቻሉን የተናገሩት ሚኒስትሯ፣ ሆኖም በህብረተሰቡ ዘንድ ከፍተኛ መዘናጋትና ቸልተኝነት እንዳለም ጠቅሰዋል። የዘንድሮ የዓለም የኤድስ ቀን ፍትሐዊና ተደራሽ የኤችአይቪ አገልግሎት በሚል መሪ ቃል እንደሚታሰብም ተናግረዋል። የኢትዮጵያ የምግብና መድኃኒት ባለስልጣን ከኒዶ የዱቄት ወተት መካከል ህብረተሰቡ መጠቀም የሌለበትን ይፋ አድርጓል። ኒዶ ፎርቲፋይድ 400 ግራም የዱቄት ወተት የመለያ ቁጥሩም 00000396888 የሆነ የመጠቀሚያ ጊዜው ያለፈበት በመሆኑ ህብረተሰቡ እንዳይጠቀመው ነው የተባለው።
يتوبيا يمغب نام دهاني تبال سلطان يه نيدو فورتيفايد 400 غرام فول كريم يدوكيت وطت يمتاك اميا جيزيو اللفة بتبامهونو هبرت سبون دايت تاك موشي لاساس بوال كوچي ودها غروست يغبا نيدو فورتيفايد 400 غرام فول كريم يدوكيت وطت يمرت مياجا اقو وينم تاساولا يتصافة دبك صحوف وينم باركود سينبب يمرتو يمتاك اميا جيزين دارو بيانا قطاتر هولت شهاي عن دي ميرسيهون كمرت مياجا اقا تاساولا يتصافو دغمو اندارو بيانا قطاتر هولت شهاي عراتن دهون ياسايال بلو هالبال سلطان بمهنوم بدبك صحوفو وينم باركود لميوت او يمرتو مولو مرجالي يمتاك اميا جيزي اللفبت مهنون يمياساي سلهون نيدو فورتيفايد 400 غرام فول كريم يدوكيت وثت يمليا قطرو 00000 368 0366 يهونو مرت ابرت سبون دايت تكامو ناساس بالن سيل ماستاوكون كبال سلطانو يتغنيو مرجع سايال አቶ ታዬ ደንዳ የጻፉት ጽሑፍ አማራ መነቀል አለበት በሚል እንደተተረጎመባቸው ገልጸዋል። የሰላም ሚኒስትር ዴታ አቶ ታዬ ደንዳ በጻፉት አንድ አጭር ጽሑፍ ውስጥ አማርሳ መነቀል አለበት ብለው የጠቀሱትን ሀረግ ጎግል አማራ መነቀል አለበት ብሎ እንደተረጎመባቸውና በዚሁ ሳቢያም የጽሑፋቸው ሙሉ መልእክት በተዛባ መልኩ እንደተቀየረ ገልጸዋል። አቶ ታዬ ጎግል የጠላቶቻችን መሳሪያ ነው ሲሉም ወንጅለዋል። የሰላም ሚኒስትሩ አቶ ታዬ ደንዳ ይህ ጉዳይ ለከፍተኛ ተቸት እንደዳረጋቸው በማህበራዊ ትስስር ገጻቸው ላይ ለአስተያየቶች በሰጡት ምላሽ አስነብበዋል። አማርሳ ማለት አብዛኛውን ጊዜ ከላይኛው ጥርስ በላይ ወይንም መካከለ የሚበቅልና በየቀኑ ያደገ የበቀለበትን ሰው የሚያምንምን ጥርስ መሳይ ካንሰር ነው ያሉት አቶ ታዬ ካልተነቀለ በስተቀር ለሰውየው ጤና አይሰጥም። የጥላቶቻችን መሳሪያ ሆኖ ጎግል ግን አማርሳን አማራ ብሎ ተርጉሞታል። ቁማርተኛው ደግሞ ባጋጣሚው ለማወዛገብ ሞከሯል ብለዋል። ይነቀል ያልኩት የለውጡና ማርሳ ነው። ይህ ማርሳ ኦሮማራን ይበላ ሌብነትን ያፋፋ ህይወትን ያከፋ ፍቅርንና መተማመንን ያመነመነ ሰላምን ያጠፋና ፍትህን ያዛባ ነው ይላሉ አቶ ታዬ። ይህ ማርሳ ካልተነቀለ እንደ ሀገር ለመቀጠል ይቸገራናል ሲሉ ሚኒስተር ዴታው በመላሻቸው አስነብበዋል። ትርጉሙን እንዲያስተካክልም ለፌስቡክ ሪፖርት ማድረጋቸውን አሳውቀዋል። ደቡብ ክልል ላይ ጎፋ ዞን ላይ ዛላ ህዝብ በዝንሳ ችግር ውስጥ ነው ያለው። ሁሉም አይበረሰብ ምርቱ ሞቶበት መህር ሞርቶበት አራት አመት በሙሉ ምንም ዝናብ የለበትም መስኖ አማራጭ የለበትም ህዝቡ ችግር ውስጥ ነው ያለው። ህዝባችን በተኛበት ለሞት የደረሰ ህዝብ እንዳለ እንደ ህዝብ ተወካይ ላሳስቦት ይፈልጋሉ። እኚህ የምክር ቤት አባል ህዝባችን በተኛበት ለሞት የደረሰ ህዝብ ነው ይያሉ ነው። የምክር ቤት አባሏ ወይዘሮ ምትከነሽ ላለፉት አራት አመታት የዛላ የኡባ ደብረ ጸሃይና የጋርዳ ማርታ ህዝቦች ያሳለፉትን ስቃይ በህዝብ ተወካዮች ምክር ቤት በገለጹበት ወቅት ነው ህዝባችን በተኛበት ለሞት የደረሰ ህዝብ ነው ያሉት። በጎፋ ዞን በዛላ በኡባ ደብረ ጸሃይና የጋርዳ ወረዳ ነዋሪዎቹ ለአራት አመታት ዝናብ እንዳላዩ የበልግም ሆነ የመህር ዝናብ እንዳልጎበኛቸው ይጠቅሳሉ። በመስኖ እንዳያርሱም አከባቢያቸው የመስኖ አማራጭ የለም ይላሉ የምክር ቤት አባሏ። ህዝቡ ግን ትጉህና ጠንካራ ስለሆነ ተስፋ ያደረገ ያለውን ዘር ማሟጡ ማረሱን አላቆመም ያሉት ወይዘሮ ምትክነሽ እስካሁን ጠብ ያለለት ነገር ግን እንደሌለም ይገልጻሉ። የደረሰለት ነገር የለም ዛሬ ግን ህዝቡ ደክሟል በተኛበት በረሃብ ሊያልቅ ይችላል ሲሉ አስጠንቅቀዋል። ደቡብ ክልል ላይ ጎፋ ዞን ላይ ዛላ ህዝብ በዝንሳ ችግር ውስጥ ነው ያለው። ሁሉም አይበረሰብ ምርቱ ሞቶበት መህር ሞርቶበት አራት አመት በሙሉ ምንም ዝናብ የለበትም መስኖ አማራጭ የለበትም ህዝቡ ችግር ውስጥ ነው ያለው። ህዝባችን በተኛበት ለሞት የደረሰ ህዝብ እንዳለ እንደ ህዝብ ተወካይ ላሳስቦት ይፈልጋሉ። ይህንን በተመለከተ ታዲያ አንዳንድ አስተያየቶች እየተሰጡ ይገኛሉ። የኢኮኖሚ ባለሙያውና አንጋፋው ፖለቲከኛ ሙሼ ሰሙ ከአስረሽ ምቹውና ከፈንጠዚያው በስተጀርባ የህዝባችን መራራ ሀቅ ይህ ነው ብለዋል። ዛሬም ህዝብና ብሔር ብሔረሰቦች የታጨቁበትና ሰሚ ያጡበት ደቡብ የሚባለው ክልል በደፈሩና ትንሽ በነቁቶ ከቹ አማካኝነት ጠለቅ ተብሎ ሲፈተሽ ይህንን ይመስላል ሲሉ ነው አንጋፋው ፖለቲከኛና የኢኮኖሚው ባለሙያ የሚገልጹት። ለዘመናት ያልሰማነው ያላየነው ሪፖርት ያልቀረበበት ተደባብሶና ታፍኖ የቀረውና እግሩን ታቅፎ በረሃብ ያለቀው ዜጋን ቤቱ ይቁጠረው ሲሉ ማክለዋል። ወረዳውም የእርዳታ ማስተባበሪያ እንቅስቃሴ እያደረገ መሆኑ የተገለጸ ሲሆን ለመርዳት ፈቃደኛ የሆኑ አካላትም የዞኑንና የወረዳውን የእርዳታ ማስተባበሪያ በማግኘት ድጋፍ ማድረግ እንደሚችሉ ነው የተገለጸው።